ተከታትለን ስንመለስ ከኔ ጋር በውጭ ዘገባዎች ዳግም የምንገናኝ ይሆናል። ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ካሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። በግሉ ዘርፍ የሚመራ ለወጪና ተኪ ምርቶች ተመጣጣኝ ትኩረት በመስጠት ምርትና ምርታማነትን ማሳደግ የሚያስችል የፖሊሲ ማሻሻያ ማድረጉን የኢንዱስትሪ ሚኒስቴር ገለጸ። ፖሊሲው ሀገሪቱ ያላትን እምቅ ሀብት በመጠቀም አምራች ኢንዱስትሪዎች ዓለም አቀፍ ተወዳዳሪነት እንዲኖራቸው የሚያስችል ነውም ተብሏል። ሚኒስቴር መስሪያ ቤቱ በአዲሱ የፖሊሲ ማሻሻያ ዙሪያ ከአጋር አካላት ጋር ውይይት አካሂዷል። ቤተልሔም ሰለሞን ውይይቱን ተከታትላለች። ኢትዮጵያ በ2022 የአምራች ዘርፉን ባለም አቀፍ ደረጃ ተወዳዳሪ ለማድረግ እየሰራች መሆኑን የገለጸው የኢንዱስትሪ ሚኒስቴር በዘርፉ ለአሰራር ማነቆ የሆኑ ችግሮችን ለመፍታት 2 ዓመታትን የፈጀ የፖሊሲ ማሻሻያ ሲያደርግ መቆየቱን ገልጿል። የኢንዱስትሪ ሚኒስትሩ መላኩ አለበል ሀገሪቱ ያላትን እምቅ አቅም እንድትጠቀምና ወጥ አሰራርን ለማስቀመጥ ከ22 ዓመት በኋላ የፖሊሲ ማሻሻያ ተደርጓል ብለዋል። ሀገሪቱ ያላትን እምቅ አቅም ለመጠቀም የሚያስችል ከዘርፉ ተለዋዋጭ ባህሪ ጋር የተጣጣመ እንዲሁም የአምራች ዘርፉን ሊመራ የሚችል ወጥና ሁሉን አቀፍ የአምራች ዘርፍ ፖሊሲ ማውጣትና መተግበር አስፈላጊ ሆኖ በመገኘቱ ፖሊሲው በአዲስ መልክ ተዘጋጅቶ ወደ ስራ እንዲገባ ተደርጓል። ይሄ ፖሊሲ ከዚህ በፊት ከነበረው ፖሊሲ ለየት እንዲል ያደረገው አንደኛው ገበያ መር የኢንዱስትሪ ፖሊሲ ነው የምንከተለው። ይሄ ገበያ መር የምንለው የኢንዱስትሪ ፖሊሲ በግሉ ዘርፍ የሚመራ ነው። ግልጽ የመንግስትን ሚና ያመለከተ ነው። ኢንዱስትሪዎቹ በተበተነ መንገድ ሳይሆን በክላስተር እንዲለሙ የሚያደርግ ነው። ለወጭና ለተኪ ምርት ተመጣጣኝ የሆነ ትኩረት የሚሰጥ ነው። የአምራች ኢንዱስትሪው ዘርፍ ለሀገር ኢኮኖሚ እድገት ሚናውን እንዲወጣ በአሁኑ ሰዓት የፖሊሲ ማሻሻያ ማድረግ አስፈላጊ ሆኖ መገኘቱን የገለጹት ደግሞ በሚኒስቴሩ የጨርቃጨርቅና ኢንዱስትሪ ልማት ማዕከል መሪ ስራ አስፈጻሚ አበበ ተካ ናቸው። ኢንዱስትሪው የሚፈልገው ተለዋዋጭ ባህሪ ያለው ነው። ለምሳሌ አሁን የኢንዱስትሪ አብዮትን ስንመለከት 4ኛው ኢንዱስትሪ አብዮት ላይ ደርሰናል። በጣም በዘመናዊ ቴክኖሎጂ የሚገለጽ የኢንዱስትሪ አብዮት ላይ ደርሰናል። ይሄን ስናይ አንዱ መሻሻል አለበት ተብሎ የተነሳበት ሐሳብ ነው። ሁለተኛው በጣም አምቢሽየስ የሆኑ እቅዶች አሉ። በ10 አመት የልማት እቅዱ በ17.2% አካባቢ ፐርሰንት ጂዲፒ ሼር እንዲኖረው ይጠበቃል። አሁን 6.897 አካባቢ ነው። ስለዚህ ትልቅ እቅድ ነው። ይሄን ለማሳካት አጠቃላይ ያለውን ነባራዊ ሁኔታ ገምግሞ አንዱ የፖሊሲ ማዕቀፍ ማሻሻል ያስፈልጋል። እንዲሁም የሆም ግሮን ኢኮኖሚክ ሪፎርም ላይ የተቀመጡ አካሄዶችና ስልቶችን ለመተግበር በእነኚህ ዋና ዋና 3 ሐሳቦች መነሻነት አጠቃላይ ፖሊሲውን በማሻሻል ዘርፉ ለተሻለ ለሀገር ኢኮኖሚ እድገት ያለውን አስተዋጽኦ እንዲያበረክት ለማስቻል የፖሊሲ ማሻሻያው በጥናት ላይ ተመርኩዞ ሁሉንም አካታች ሆኖ መዘጋጀቱን ያነሱት የውይይቱ ተሳታፊዎች ፖሊሲው በጋራ ለመስራት የሚጋብዝ ነው እንዳገኙትም ተናግረዋል። የፖሊሲ ማሻሻያው በርግጥ ጥሩ ነው፣ ለውይይት መቅረቡም ጥሩ ነው። ጉድለትም ካለው ሐሳብ እንድንሰጥበት ነው እድል የቀረበው። በርግጥ ዛሬ ምን ሰጠው አስተያየት የጥናቱን ስኬች የሚኒስትር ኦፍ ኢንዱስትሪ የሚሄድበትንና ቃላቶቻችን የሰጠነውንም ደግሞ ግብአት አድርጎ እንደሚወስደው ተስፋ አደርጋለሁኝ። ኢንዱስትሪ ፖሊሲው የተዘጋጀው በጣም በሳል በዘርፉ ላይ እውቀት ባላቸው ሰዎች የተዘጋጀና ኢቭን ሂስ ለመስጠት እንኳ በጣም አስቸጋሪ በቃ ዝም ብሎ እንደወረደ ተቀብለን ልንተገብረው የምንችለው አይነት እንድምታ ያለው በጥናት በይድረስ የተሰራ እንዳልሆነ መረዳት ይያለውና ከዛም በዘለለ በጣም የሚያኮራውና የሚያስደስተው በጣም በማይክሮ ደረጃ ያሉት ትንንሽዬ ነገሮችን ነው ያካተተውና በዚህ ደረጃ የተሰራን የኢንዱስትሪ ፖሊሲ በግማሽ ደረጃ እንኳን ሀገሪቷ ውስጥ መተግበር ቢቻል ከፍተኛ ውጤት በኢንዱስትሪው ላይ ያመጣል ብዬ ገምታለሁ። ፖሊሲው ከኢትዮጵያ ታምርት ንቅናቄ ጋር ተቀናጅቶ የሚሄድ መሆኑን ያነሱት የኢንዱስትሪ ሚኒስትሩ መላኩ አለበል ፖሊሲው ግቡን እንዲያሳካ ሁሉም አጋር አካላትና ተቋማት ሚናቸውን እንዲወጡ ማሳስበዋል። የኢንዱስትሪ መሰረታችን ጠባብ ነው፣ ትንሽ ነው ብለንም ያሉት ኢንዱስትሪዎችን ውጤታማ ሊያደርግ የሚችል አሰራር ካልተከተል አዳዲስ ኢንዱስትሪዎች ሊመጡ አይችሉም። እነዚህም እየሰፉ ሊሄዱ አይችሉም፣ ሊቆዩም አይችሉም።
ከዚያ አኳያ በጣም ብዙ ያሰራር ማሻሻያ ያስፈልጋል። ይሄንን ያሰራር ማሻሻያ ማድረግ የምንችለው አንድ ተቋም ላይ ብቻ አይደለም፣ ሁለት ተቋም ላይ ብቻ አይደለም። በእያንዳንዱ ተቋም የሥራ ባህልን ከመቀየር ጀምሮ ብዙ ያሰራር ማሻሻያዎችን ማድረግ ይጠይቃል ማለት ነው። ስለዚህ የኢንዱስትሪ ፖሊሲው በኢንዱስትሪ ሚኒስትር ብቻ የሚፈጸም ሳይሆን በእያንዳንዱ ተቋማት የሚፈጸም በመሆኑ ይሄ ምክክር፣ ይሄ ውይይት እና ይሄ ግንዛቤ መፍጠሪያ መድረክ ተጨማሪ አቅም ለመፍጠርና አሰራር ስርዓቶችን ለማሻሻል ትልቅ አስተዋጽኦ ያበረክታል። ለአየር ንብረት ለውጥ ተጽዕኖ የማይበገር ምቹ ከባቢን በመፍጠር ለትውልድ ማስረከብ ይገባል ላሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለስድስት ወራት የሚቆይ የአካባቢ ብክለት መከላከል ንቅናቄ ማስጀመሪያ መድረክ በአድዋ ድል መታሰቢያ ሙዚየም ተካሂዷል። በለጠ ታረቀኝ ተጨማሪ አለው። በኢትዮጵያ ህገ መንግስት አንቀጽ 91 ህዝባር 1 ሁሉም ኢትዮጵያዊ በጽዱና ጤናማ አካባቢ የመኖር መብት እንዳለው ይደነግጋል። አካባቢን አለመንከባከብ ለህይወት መቀጠል መሰረታዊ የሆኑትን አየር፣ ውሃና አፈር ብክለትን እንደሚያስከትልም መረጃዎች ያመለክታሉ። ጤናማና ምቹ አካባቢን መፍጠርን ያለመ የአካባቢ ብክለትን መከላከል ንቅናቄ ማስጀመሪያ መድረክ በአድዋ ድል መታሰቢያ ሙዚየም ተካሂዷል። ንቅናቄውን ያስጀመሩት ከንቲባ አዳነች አቤቤ ጽዱና ጤናማ አካባቢን በመፍጠር ለትውልድ ማስረከብ ይገባል ሲሉ ነው የተናገሩት። ከተማችን እንደ ስሟ ውብ አበባ፣ ለነዋሪዎቿ ምቹ፣ ለጎብኚዎች ሳቢና ማራኪ ምርጥ የቱሪዝም መስህብ እንድትሆን ለማድረግ ለሚቀጥለው ትውልድ የምናስረክበው እንዲህ አይነት ደረጃውን የጠበቀ ለትውልድ ስንቅ የሚሆን ስራ እንደሆነ ሁላችንም ማምነን የጋራ አሻራችንን እንድናስቀምጥ ሁላችንም ድርሻችንን እንድንወጣ በአክብሮት ጥሬን አስተላልፋለሁ። የቆሻሻ አወጋገድ ስርዓትንና የተሽከርካሪ አጠቃቀማችንን በማዘመን አካባቢን ከብክለት የመከላከል ዘመቻውን በአግባቡ መተግበር ይገባል ብለዋል ከንቲባዋም። የፍሳሽ ማስወገጃ ስርዓታችን ከወንዞች ጋር በቀጥታ እያገናኙ ኢንዱስትሪዎች፣ ማህበራዊ አገልግሎቶች መስጫ ተቋማት ሳይቀሩ ከመኖሪያ ቤቶች የሚወጣው ፍሳሽ እያስከተለ ያለው ጉዳት እስከዛሬ ድረስ ቀጥሎ እናየዋለን። በሌላ በኩል ከተማችን እድሜያቸው ገፋ ያሉ ተሽከርካሪዎች በከተማዋ አየር ጥራት ላይ እያሳደሩ ያለው ተጽዕኖ 60% ያክል በላይ እንደሆነ መረጃዎች ያሳያሉ። በመሆኑም በኤሌክትሪክ የሚንቀሳቀሱ ተሽከርካሪዎችና ሞተር አልባ የመጓጓዣ ስርዓቶችን በማስፋት በአንድ ወንጭፍ ሁለት ወፍ እንደሚባለው ሳንባችንንም ኢኮኖሚያችንንም ልንታደግ ይገባል። በመድረኩ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ዳይሬክተር አቶ ዲዳ ድሪባ አካባቢ ጥበቃንና ብክለት መከላከል ላይ ትኩረት ያደረገ ጥናታዊ ሰነድ አቅርበዋል። በሰነዱም በአየር በውሃ አፈርና ድምፅ ብክለት ምክንያት በጤናና በኢኮኖሚ ላይ ከፍተኛ ጉዳት እየደረሰ እንደሆነ ገልጸዋል። ዛሬ የምናስጀምረው የአካባቢ ብክለት መከላከያ ንቅናቄ ፕሮግራም መሪ ቃል ብክለት ይብቃ ውበት ይንቃ በሚል ሲሆን ስራው ከዛሬ ማስጀመሪያ ቀን ጀምሮ ከማዕከል እስከ ወረዳ ብሎም ብሎክ ድረስ ማህበረሰብ አቀፍ በሆነ መልክ በአመራሮቻችን ርብርብ ተጨምሮበት ለሚቀጥሉ 6 ወራት በ6 የትኩረት መስኮች ላይ ተመስርቶ የሚሰራ ይሆናል። ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ የተካሄደው የንቅናቄ መድረክ በአዲስ አበባ ከተማ አስተዳደር የጥበቃ ባለስልጣን የተዘጋጀ ሲሆን ለቀጣይ 6 ወራትም ይካሄዳል ተብሏል። የመኖሪያ ቤት ኪራይ ረቂቅ አዋጅ መጽደቁ አላስፈላጊ የቤት ኪራይ ጭማሪን የሚያስቀር የአከራይና ተከራይ መብትና ግዴታ ተግባራዊ እንዲደረግ የሚያስችል መሆኑን የከተማና መሰረተ ልማት ሚኒስቴር ገለጸ። ለጸደቀው ረቂቅ አዋጅ መፈጸም የአከራይና ተከራይ ድርሻ ከፍተኛ መሆኑን ያነሱት የከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ ናቸው። አከራይና ተከራይም ተቆጣጣሪ አካል በተሰየመበት በአንድ ወር ጊዜ ውስጥ ውልን ማስመዝገብ እንደሚጠበቅባቸውም አሳስበዋል። የኤልሳ ጉሽን ዘገባ ራሂል ደምሰው እንደሚከተለው ታቀርበዋለች።
የከተማና መሰረተ ልማት ሚኒስቴር መረጃ እንደሚያሳየው እንደ ሀገር ዜጎች ከገቢያቸው እስከ 70% የሚሆነው ለቤት ክራይ ክፍያ ይውላሉ። ይህንን ችግር ለመቅረፍ ያስችላል የተባለው ረቂቅ አዋጅም በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። አዋጁ ያልተፈለገ የቤት ክራይ የዋጋ ጭማሪ የሚያስቀር፣ ተከራይ መብትና ግዴታውን በተገቢው መንገድ መተግበር እንዲችል የሚያደርግ ነውም ተብሏል። በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋይ ሞሼ የመኖሪያ ቤት ክራይ ውል ለሁለት ዓመት የሚቆይ መሆኑ ለተከራይ እፎይታን የሚሰጥ ነው ብለዋል። ተገማሽ ስንልም ዝም ብሎ ተነስቶ ነገ ይጨምርብኛል አይልም። መቼ ላይ ዋጋ ሊጨምር እንደሚችል አዋጁ አስቀምጧል። ሲጨምርም ደግሞ ሪዝነብል በሆነ ምክንያት ነው የሚጨመረው። ሶ ለሁለት ዓመት የኪራይ ውል ዘመን መሆኑ አንዱ ትልቁ ፋይዳው ነው። ሌላው ደግሞ የዋጋ ጭማሪው መንግስት ሀገራዊ ግሽበቱን የቤት አቅርቦትና ፍላጎትን እያየ ሰኔ አንድ ላይ ዲክሌር ያደርጋል ማለት ነው። እዚህ ጋር ግልጽ ማድረግ የሚያስፈልገው ሰኔ ላይ በየአመቱ ይጨመራል ማለት አይደለም። የሚያስጨምሩ ነባራዊ ሁኔታዎች ከሌሉ ላይጨመር ይችላል። እንደ ነባራዊ ሁኔታ እየታየ ሊጨመር ይችላል። ከክልል ክልል ያለው ሁኔታም ሊለያይ ይችላል እና በዚሁ መንፈስ አዋጁን መረዳት ያስፈልጋል። አዋጁን ተግባራዊ እንዲደረግ ተቆጣጣሪ አካል እንደሚሰየምለት በአዋጁ የተቀመጠ ሲሆን አከራይና ተከራይ ተቆጣጣሪው አካል ከተሰየመበት ጊዜ ጀምሮ በአንድ ወር ጊዜ ውስጥ ውሉን ማስመዝገብ ይጠበቅባቸዋልም ሲሉ መሪ ስራ አስፈጻሚው ገልጸዋል። የቤት ኪራይ የዋጋ መነሻም ከዚህ በፊት የተያዘ ውል ይሆናልም ነው ያሉት። አዋጁ ላይ ያስቀመጥነው የዋጋ መነሻ ተመን ምንድን ነው? አሁን አከራይና ተከራይ ተስማምተው ኪራይን የሚያካሂዱበት የሙራቤ ኪራይ ዋጋው እሱን እንደ ትክክለኛ ዋጋ አድርገን ለመውሰድ ተገደናል። አሁን ባለው ነባራዊ ሁኔታ ግን ያንን ማድረግ ስለማንችል አሁን አከራይና ተከራይ ተስማምተው የያዙት ዋጋ ትክክለኛ ዋጋ ይሆናል። ይሄ ዋጋ ደግሞ ትክክለኛ ነው የሚባለው መቼ ነው? አዋጁ 6 ክፍሎችና 32 አንቀጾች ይዞ የተዋቀረ ሲሆን ከዚህ ቀደም በአከራይና ተከራይ መካከል በሚደረግ የውል ስምምነት ሲከፈል የነበረውን ከሶስት ወር ወደ 6 ወር ቅድመ ክፍያ የጊዜ ገደብ የሚቀንስ መሆኑንም ጠቅሰዋል። አዋጁ አንድ ጥሩ ነገር ያስቀመጠው ምንድን ነው? የውል ዘመን ስለተራዘመ ቅድመ ክፍያ ከፍ ይላል ማለት አይደለም። አዋጁ ላይ በግልጽ ተቀምጧል። ልንቀበል የምንችለው የቅድመ ክፍያ የሁለት ወር ነው ተብሎ ተቀምጧል። ስለዚህ ሰዎች አንዳንድ ጊዜ ሁለት ዓመት ተከራዩ ሲባሉ በተለምዶ እንግዲህ ግማሹን ነው እዚያ በብዛት የምናየው። አንድ ሰው የአንድ ዓመት የሚከራይ ከሆነ የስድስት ወር ክፈል ይባላል። የሁለት ዓመት የሚከራይ ከሆነ የውል ዘመኑን ሁለት ዓመት ማድረግ ፈልጋለሁ የሚል ከሆነ ቅድመ ክፍያ የአንድ ዓመት ክፈል ይባላል። ይሄ በተለምዶ የምንከተለው አሰራር ነው። ይሄ ግን ትክክለኛና ምንም ሕጋዊ መሰረት የለውም። ሶ በአዋጁ መሰረት አንድ ተከራይም መክፈል የሚገባው ቅድመ ክፍያ ማክሲመም የሁለት ወር ነው ብለን አስቀምጠናል። ከዛ በላይ እንዲከፍል የሚያስገድደው አካል የለም ማለት ነው። አዋጁ የተከራይን መብት የሚጠብቅ ከመሆኑን ባለፈ የአከራይንም መብት የሚጋፋ ለመሆኑን የጠቀሱት አቶ ጸጋይ ለዚህም ማሳያው አከራይ የውል ጊዜውን ሳያጠናቀቅ ውል ማቋረጥ የሚችልበት አሰራር መኖሩም ነው ብለዋል። ያለ ማስጠንቀቂያ የሚቋረጥበት አለ። ይሄ አዋጅ ምንድን ነው? የአከራይንም የተከራይንም መብት ሚዛኑን በጠበቀ መልኩ ነው የተቀረጸው ስንል አንዱ ያለ ማስጠንቀቂያ የሚቋረጥበት የሚለው ይገልጸዋል ብዬ አምናለሁ። ምንድን ነው ያለ ማስጠንቀቂያ ውል የሚቋረጠው? አንድ ተከራይ በተደጋጋሚ የሚጠበቅበትን የውል ግዴታውን ካልተወጣ ወይም ወርሃዊ ክፍያውን የማይከፍል ከሆነ፣ ለምሳሌ ለመጀመሪያ ጊዜ 15 ቀን ካሳለፈ፣ ለሁለተኛ ጊዜ ደግሞ ለ7 ቀን ካሳለፈ ያለ ማስጠንቀቂያ ቤቱን የመልቀቅ ግዴታ አለበት ማለት ነው። ይሄ ተቆጣጣሪው አካልም ይሄን ያስፈጽማል። ሌላው የአካባቢውን ሰላምና ጸጥታ የሚያውክ ከሆነ፣ ከህብረተሰቡ ጋር በሰላም የማይኖር ከሆነ፣ ችግር የሚፈጥር ከሆነ ሊለቅ ይገደዳል ማለት ነው ያለ ማስጠንቀቂያ። በተመሳሳይ ተከራይ ቤቱን እንደራሱ አድርጎ መያዝ ካልቻለና ቤቱ ላይ ጉዳት የሚያደርስ ከሆነ አከራይ ውሉን ማቋረጥ እንደሚችልም በአዋጁ ተቀምጧል። የሚሰጠን የማጠናከሪያ ትምህርት በሀገር አቀፍ ደረጃ ብቁና ተወዳዳሪ እንድንሆን ያደርገናል ሲሉ በደብረ ብርሃን ከተማ የሚገኙ ሀገር አቀፍ የከፍተኛ ትምህርት የመግቢያ ፈተናን የሚወስዱ ተማሪዎች ተናገሩ። ከ9ኛ እስከ 12ኛ ክፍል የሚማሩ ተማሪዎችን በትምህርታቸው ውጤታማ ለማድረግ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ የማህበረ ቅዱሳን የደብረ ብርሃን ወረዳ ማዕከል ገልጿል። ከአጋር አካላት ጋር በጋራ በመሆን ተማሪዎችን ውጤታማ ለማድረግ እየተሰራ ነው ያለው ደግሞ የከተማ አስተዳደሩ ትምህርት መምሪያ ነው። ስነ ጊዮርጊስ ከበደ ተጨማሪውን ይዟል።
የትምህርት ጥራትን ለማሻሻል በሚደረገው ጥረት ውስጥ ከትምህርት ዘርፉ ባሻገር የአጋር አካላት ሚና ወሳኝ ነው። በደብረ ብርሃን ከተማ አስተዳደር የ12ኛ ክፍል ተማሪዎች ውጤት ለማሻሻል እየተሰሩ ባሉ ስራዎች የተለያዩ አጋር አካላት ተሳትፎ እያደረጉ ይገኛሉ። የማህበረ ቅዱሳን ደብረ ብርሃን ወረዳ ማዕከል አንዱ ነው። ማህበሩ የደብረ ብርሃን ዩኒቨርሲቲና በተለያዩ ሁለተኛ ደረጃ ትምህርት ቤቶች የሚያስተምሩ በጎ ፈቃደኛ መምህራንን በማስተባበር ለተማሪዎች ድጋፍ እያደረገ ይገኛል። ማህበሩ እየሰራቸው ስለሚገኙ ስራዎች የከተማ አስተዳደሩ ትምህርት መምሪያ ኃላፊ መቅደስ ብዙነህ እንዲህ ይናገራሉ። ማህበረ ቅዱሳን ለ12ኛ ክፍል ተማሪዎች መጀመሪያ ያደረገው ምንድነው? የስነ ልቦና ዝግጅት እንዲያደርጉ ከተማሪዎች ጋር አጠቃላይ በባለፈው አመት የመጣው ውጤት ዘንድሮ ላይ ልጆቹ ላይ ተጽዕኖ ፈጥሮ በውጤታቸው ተስፋ እንዳይቆርጡ እሱን ከማነሳሳት ነው የጀመረው። ከዚህ በፊት ያልተማሯቸው ፖርሽኖች ምንድን ናቸው? ያልተሸፈኑ በተለያየ ምክንያት ቢሸፈንልን ያግዘናል ያሉትን ተለይቶ በራሳቸው ምርጫ እንዲሸፍኑ ያደረጉበት ሁኔታ አለ። አሁን 12ኛ ክፍል ላይ ያሉ እየተሰጡ ያሉ ትምህርቶችን የመሸፈንና አሁን ላይ ደግሞ ጥያቄዎችን እየሰሩ ያሉበት ሁኔታ ነው ያለው። አጠቃላይ የማህበረ ቅዱሳን ከደብረ ብርሃን ዩኒቨርሲቲ የሚያስተምሩ መምህራንን በማሰባሰብ በበጎ ፈቃድ ነው ይህንን አገልግሎት እየሰጡ ያሉት። ጊዜያቸውን ጉልበታቸውን መስዋዕት አድርገው እየሰሩ ያለው ስራ እጅግ የሚያስመሰግናቸው ነው። የማጠናከሪያ ትምህርት ሲወስዱ ያገኘናቸው የደብረ ብርሃን አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች እየተደረገላቸው ባለው የስነ ልቦናና የማጠናከሪያ ትምህርት ድጋፍ ለፈተና ዝግጅት እያገዛቸው ስለመሆኑ ሲያነሱ፣ የደብረ ብርሃን ዩኒቨርሲቲ የማህበረ ቅዱሳን አባላት ትልቅ አስተዋጽኦ ለኛ ትልቅ ስራ እየሰሩ ነው ብለን የማስበው። ትምህርቱ እዚሁ ትምህርት ቤታችን ስለ ትምህርት መደበኛ ያሰለጥኑናል። ደግሞ በተጨማሪ ስለ ወጣትነት እና ደግሞ ተስፋ ስላለመቁረጥ እና ደግሞ ስለ ሁሉም ነገር በሌላ ስልጠና ይሰጡናል። ስለ ትምህርት ብቻ አይደለም። በፊት አሁን 9 10 እያለን በብዙ በኮሮናም በተለያዩ ምክንያቶች ያልሸፈናቸው ፖርሽኖችም ዩኒቶችም ምናምን ነበሩ እና በዚህ ማህበረ ቅዱሳንም ዩኒቨርሲቲ መምህሮችም በሚሰጡን እንትን ይህንን በፊት ያልተማርነውን እየዘለሉ ነው ምናምን አሁን እየተማርነውን ያለ ነው ማለት። እስካሁን በሚሰጠን የማጠናከሪያ ትምህርት ላይ በጣም ብዙ ትምህርቶችን አግኝተንበታል። ከትምህርቱ በተጨማሪ ስነ ልቦናዊ ስልጠናዎችን ራሳችንን በብዙ ነገር ብቁ አድርገን እንድንገኝ አግዘውናል። የማጠናከሪያ ትምህርት ሲሰጡ ያገኘናቸው መምህር ዲያቆን አዲሶ እንደሰን በበኩላቸው ተማሪዎችን ለፈተና በሚያዘጋጅና ውጤታማ በሚያደርግ መልኩ ድጋፍ እየሰጡ ስለመሆናቸው ገልጸዋል። ሁሉም ትምህርት ቤቶች ላይ እነዚህን ተማሪዎችን ከመጀመሪያው ቻፕተር ጀምሮ እስከ መጨረሻው ቻፕተር ፈጠን ባለመልኩ ክለሳ ለማድረግ እንሞክራለን። ከከለሰን በኋላ በእያንዳንዱ ቻፕተር ምን አይነት ጥያቄ መውጣት አለበት፣ ምን አይነት ጥያቄ ሊወጣ ይችላል፣ ተማሪዎች በምን አይነት መልኩ መዘጋጀት አለባቸው፣ ተማሪዎች በምን አይነት መልኩ ማንበብ አለባቸው የሚለው ነገር ኮንሲደር በማድረግ ለእያንዳንዱ ቻፕተር ከእያንዳንዱ ፖርሽን በቂ በምንኖር ደረጃ ጥያቄ እናዘጋጃለን። ስለዚህ በተማሪዎች መሰረት ያን ጥያቄ በግሩፕ እንዲሰሩ ዲስከስ እንዲያደርጉ አንዱ ጋር ያለውን ክፍተት አንዱ ጋር እንዲሞሉ ቀድሞ በተማሪ መልኩ እንዲመልሱ እና ነገ ጠዋትም በዚህ አይነት መልኩ እንዲዘጋጁ ጥያቄዎች በእያንዳንዱ ቻፕተር እያወጣን ለእያንዳንዱ ተማሪዎች የመከለስ ስራ እየሰራን ነው። የማህበረ ቅዱሳን የደብረ ብርሃን ወረዳ ማዕከል የህዝብ ግንኙነትና ትብብር አገልግሎት ክፍል ተጠሪ አቶ ጎሳ ማሞ ማህበሩ በተለያዩ ማህበራዊ አገልግሎቶች የድርሻውን እየተወጣ እንደሆነ አንስተዋል። ማህበረ ቅዱሳን ያው ዘርፈ ብዙ ማህበራዊ አገልግሎቶችን ይሰጣል። ከዛ ውስጥ አንዱ ተተኪ ትውልድን ከማፍራት አንጻር ከ9ኛ እስከ 12ኛ ክፍል ያሉ ተማሪዎች የቲቶሪያል ወይም ደግሞ የማጠናከሪያ ትምህርት እንዲሁም ደግሞ የተለያዩ ስልጠናዎች በተለይ ስነ ልቦና ስልጠና፣ የጊዜ አጠቃቀም፣ የአጠናን ዘዴ እና ሌሎችንም በተለይ ከወጣትነት ጋር የሚገናኙ ስልጠናዎችን ይሰጣል። ውጤታማ እንዲሆን ማለት መጨረሻ ላይ ሶስት ትምህርት ቤቶች ላይ ነው እየሰራን ያለ ነው። በዋናነት ስልጠናዎች ላይ ደግሞ እስከ ትምህርት መምሪያ ጋር በጋራ ሁሉ ያዘጋጀነው ስልጠና አለ። ስነ ልቦናዊ ዝግጅት ለሀገር አቀፍ ፈተና የሚል ስልጠና በጋራ ነው ያዘጋጀነው ማለት ነው። በብዙ ምክንያቶች የአይናችን የተፈጥሮ ሌንስ ብርሃን የማስተላለፍ አቅሙ ሊዳከም ይችላል። ይህም ለአይን ሞራ ገርዶች ስለሚዳረግ በወቅቱ ሕክምና ማግኘት እንደሚገባ የዘርፉ ባለሙያዎች ይመክራሉ። የደብረ ብርሃን ስፔሻላይዝድ ሆስፒታል ሕክምና ለሚያስፈልጋቸው ወገኖች ከአጋር አካላት ጋር በመተባበር የአይን ሞራ ገርዶች ሕክምና እንደሚሰጥም አስታውቋል። ደጀኔ በቀለ ተጨማሪ አለው።
የአይን ሞራ ግርዶሽ የሚባለው ተፈጥሯዊ የሰው ልጆች አይን የብርሃን መቆጣጠሪያ አካል ወይንም የተፈጥሮ ሌንስ ብርሃን የማስተላለፍ አቅሙን እንዲቀንስ የሚያደርግ የጤና ችግር ነው። በደብረ ብርሃን ኮምፕረሄንሲቭ አጠቃላይ ስፔሻላይዝድ ሆስፒታል የአይን ሕክምና ባለሙያው ዶክተር ኪሩቤል ተስፌ እንደሚሉት ታዲያ ረቲና ወደተባለው የአይን ክፍል ምስል ሳይተላለፍ ይቀርና እይታን ይከለክላል። የአይን ሞራ ግርዶሽ በዋናነት ከእድሜ መጨመር ጋር በተያያዘ የሚከሰት ሲሆን ሌሎች መንስኤዎች ሊኖሩት እንደሚችሉም ይጠቀሳል። የተወለዱ ሕጻናት ላይም ሊያጋጥም ይችላል። በእናታቸው ማህፀን ውስጥ እያሉ በሚተላለፉ ኢንፌክሽኖች ሲወለዱም የሞራ ግርዶሽ ኖሮ ሊወለዱ ይችላሉ። ብዙ ምክንያቶች ይኖሩታል። የሰው ልጆች ተመተውም የአይን ሞራ ግርዶሽ ሊኖራቸው ይችላል። በኢንፌክሽኖች የሚመጡ የአይን ሞራ ግርዶሾች ሊኖሩ ይችላሉ። እንዳልኩት በተለይ ደግሞ በህፃናት ላይ የምናየው እንደገናም ቁጣ አይናችን ውስጥ ተደጋጋሚ ቁጣዎች ሲኖር እሱም የአይን ሞራ ግርዶሽ ሊያመጣ ይችላል። መድኃኒቶች፣ ጠብታዎች፣ አንዳንድ ጠብታዎች ለምሳሌ እንደውም በተለምዶ ዝም ብሎ የሚሰጡ ጠብታዎች ያለ ትክክለኛ ሕክምና እነሱም የሞራ ግርዶሽ ሊያመጡብን ይችላሉ። በዚህ የጤና ችግር በርካታ የህብረተሰብ ክፍሎች ለከፋ የእይታ ችግር ተጋልጠዋል። በሆስፒታሉ የአይን ሞራ ግርዶሽ ሕክምና ሊያደርጉ በተገኙ እናቶች ላይ የደረሰው ችግር ደግሞ ለዚህ ማሳያ ተደርጎ ይወሰዳል። እነዚህ እናቶች በአይን ሞራ ግርዶሽ ምክንያት የገጠማቸው የእይታ ችግር ተስተካክሎ ወደ ቤታቸው እንደሚመለሱም ተስፋ ጥለዋል። ተጀመረኝ 1-4 ዓመት ይሆነኛል፣ ግን በጣም ቁጭ አረገኝ 3 ዓመት ይሆነዋል። ሁለቱንም ነው ተሸገርኩት። ሁለቱም ተሸገርኩ። ሁለቱንም አብጁልኝ አልኩት። አሁን እንዲያው ይህም ሙሽልቅት ያደረጉት አይኔ ላይ እዚሁ ሰዎቹ መልክ ታየኝ፣ እዚህም የሚያድሩ ሰዎች ታዩኝ። አመስግኛለሁ። እኔ ነገ ደግሞ ሲግፈፍ ያደረጉልኝ እንዲያው እያመሰገንኩ ልል እያልኩ ገባለሁ። ሀገሬ ይሰራልሽ አሉኝ። እንዴ እኔ ምን አውቃለሁ? የምታውቁት እናንተ ናችሁ አልኳት። መጣሁና ጨረስኩ። አሁን ለነገ አልጋ ሲያዙኝ ተነገ በኋላማ በሁለት አይኔ ማየት ነው የምጠብቀው። ተስፋ አድርጌ ነው የመጣሁት። ዶክተር ኪሩቤል እንደሚሉት ታዲያ የአይን ሞራ ግርዶሽ እይታን መከልከል ብቻም ሳይሆን እይታን ሙሉ በሙሉ የማጥፋት አቅም አለው። እናም በዚህ የአይን ሞራ ግርዶሽ ምክንያት ችግር የደረሰበትን የተፈጥሮ ሌንስ በማውጣት ሰው ሰራሽ ሌንስ በአፋጣኝ እንዲቀየር ማድረግ ብቸኛው አማራጭ ነው። ጊዜውን ጠብቆ ኦፕራሲዮን ያልተሰራ የአይን ሞራ ግርዶሽ የአይን ግፊትን ወይ ግላኮማንም ሊያመጣ ይችላል። ያን በሚያመጣበት ጊዜ ኦፕራሲዮኑ ቢሰራም እይታ መመለስ በማይቻልበት ደረጃ ላይ ይደርሳል። ስለዚህ አንድ አይን ብርሃን መለየት ካልቻለ በኦፕራሲዮን ወይ በሕክምና እስካሁን በደረስንበት ደረጃ ድረስ መመለስ አይቻልም። ልጆች ላይ የሚያጋጥሙ የአይን ሞራ ግርዶሾች ደግሞ በአግባቡ በስርዓት ካልታከሙ የዛን አንድ ህፃን ልጅ እይታ ደካማ ያደርገዋል። ስለዚህ ኦፕራሲዮኑ ቢሰራ ደካማ አይን ነው የሚሆነው፣ ወይም ሙሉ ለሙሉ እይታው መመለስ አይችልም። ስለዚህ ጊዜ ሳይሰጠው መታከም ያለበት ነገር ነው። የአይን ሞራ ግርዶሽ እንዳይከሰት ሊደረግ ስለሚገባው ጥንቃቄ የጠየቅናቸው ዶክተር ኪሩቤል በሳይንስ የሚነገሩ ነገር ግን ውስን የጥንቃቄ እርምጃዎች መኖራቸውን ጠቅሰዋል። ችግሩን ለመቀነስ ከግብረሰናይ ድርጅቶች ጋር በመተባበር ለህመምተኞች የአይን ሞራ ግርዶሽን የማከም ስራም ይከናወናል። ከመጪው ሚያዝያ 14 እስከ ሚያዝያ 18 2016 ዓ.ም ድረስም በሆስፒታሉ ነጻ የህክምና አገልግሎት ለመስጠት ቀጠሮ ተይዟል። እስከ 250 ሰው የመስራት እድል ይኖረናል ብለን ነው ተስፋ የምናደርገው። ያው ምንድን ነው ያስተዋልነው፣ የመረጃ አለመድረሶች ብዙ አሉ። ምክንያቱም ብዙዎቹ ታካሚዎች ረጅም ጊዜ የሞራ ግርዶሽ ኖሯቸው የቆዩ ናቸው፣ ይህም መረጃ ሲሰሙ የመጡ ናቸው። ስለዚህ የመረጃ ተደራሽነት እንደሌለ ብዙ ማመልከቻ ምልክቶች አሉ። እኛም መስራት የሚኖርብን ነገሮች አሉ፣ ህብረተሰቡንም ለማስተማር። ምክንያቱም ረጅም ጊዜ ቤት ተቀምጠው በቀላሉ ኦፕራሲዮን ሊሰራ የሚችል ቤት ተቀምጠው የቆዩ ታካሚዎች ብዙ ይመጣሉ። ስለዚህ ብዙ የሚያሳየን ምንድነው ያው ተደራሽነቱ ስቲል ብዙ እንደሚቀረው ነው። እድሜያቸው የገፋ የህብረተሰብ ክፍሎችም ቢያንስ በየሁለት ዓመቱ የአይን ሞራ ግርዶሽ ክትትል ሊያደርጉ እንደሚገባም መልእክት ተላልፏል። አዲስ አበባ ከሚገኘው ካሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሆንላችሁ።